የምትኖር ነገረችኝ። ሰርጃን ነች ተናገርኩኝ። የሆነ ሰው በሱስ ምንትን ሲለኝ ይኸው ነግሬያቸዋለሁ። እኔ ልጨርስ፣ እኔ ልጨርስ። አታቀኝማ፣ አታቀኝ አልኩት። ላይቭ ላይ ነኝ፣ በኋላ ላናግርሽ። ኦኬ። ከዚያም በኋላ ላይ እንትን ደወልኩለት ማለት ነው። ደውዬለት ከስራ ልወጣ ስለሆነ ላከሩም ነበርኩኝ፣ እንዲያውም ስክረቤን እየቀየርኩኝ ማለት ነው። ከዚያ አየኝና ነርስ ነሽ እንደ ምናምን ሲለኝ፣ አይ ነርስ አይደለሁም ሌላ ነገር ነኝ ብዬ እንደዚሁ ዘጋውኝ ማለት ነው። ከዚያ ቀይሬ ምናምን ስወጣ ያው እንትን ብዬ ደወልኩለት ማለት ነው። እያዋራሁት ወደ ቤት ገባውኝ እና በዚያው ቀጠለ ማለት ነው የኛ ትውውቅ። ከዚያን ፌብሩዋሪ ኢትዮጵያ ሄድኩኝ። ምልክት ሌላ ምልክት ቫላንታይንስ ደይ አበባ ይዞ እንትን ብሎ አልነበረም ባለፈው? እሱ አበባ ለእኔ የመጣ አበባ ነው። ስልክ ነበር የሚደውልልሽ አንቺ ነሽ ኢንቨስቲጌት አድርገሽ? ኖ ኖ ኖ ኖ፣ ሌላ ሰው ነበር፣ ሌላ ሰው ነበር እንደሱ ሆኖ ብር ለመቀበል እኔ ጋር የሚደውለው ማለት ነው። ከዚያ እኔ ደግሞ እንደ ሌሎቹ ሴቶች ስለማልሸወድ እውነት ነው ውሸት ነው የሚለውን ቴሌ ላኩኝ። የኢትዮጵያ ስልክ ስለሆነ ቴሌ ወደ ቴሌ ነው የላኩት ያን ስልክ ማለት ነው። በዚህ ውላ በቃ እንጂ አታውቂውም እንጂ መንሱር ጀማል አታውቂውም አንቺ ሶሻል ሚዲያ ትጠቀሚ? አልጠቀምም። ከዚያ እንደሱ ነው ማለት ነው። ከዛ በቃ ከመሬት ተነስተሽ ስንት ጊዜ ሆናል ከተዋወቃችሁ? ኦገስት ፈርስት ነው አይደል? ያን ቀን ኦገስት ፈርስት ነበር ያ 2023 ኦገስት ፈርስት። ኦገስት ፈርስት ምን ሶ ኦገስት ፈርስት ተዋወቀ በጣም 2023 ኦገስት ፈርስት ያ ኦልሞስት ገና ቅርብ ጊዜ እኮ ነው። በቅርብ ጊዜ እንዴት ወደ ትዳር አሰባችሁ? ከዚያ ኦገስት 20 ላይክ ኦገስት ፈርስት 2023 ነበር። ከዚያን ፌብሩዋሪ ፈርስት ነው አይደል ኢትዮጵያ ሄድኩት። 2024 ፌብሩዋሪ ፈርስት ሄድኩኝ። ከዚያም በኋላ ፌብሩዋሪ 16 ወደ አሜሪካ ተመለስኩኝ ማለት ነው። ስለዚህ በዛ ጋር ሄደሽ እሱ ጠርቶሽ ነው የሄድሽው? እሱ ጠርቶሽ ነው? እሱ ጠርቶሽ ነው? የራሱ ጉዳይ ነበረ። ሌላ ጉዳይ ሄድኩኝ። ከዚያም በኋላ ግን ያው ተቀበለኝ። እንዲያውም የሚገርም ነገር ወንድሜ ኤርፖርት ላይ እየጠበቀኝ ከወንድሜ እንትን ብዬ ከሱ ጋር ሄድኩኝ ማለት ነው። ከዚያ ወንድሜ እንዴ ደርሰሻል፣ የት ነሽ ምናምን ምናምን ሲለኝ አይ ሰላም ሰላም፣ ሼር ተደርጎብኝ ነው የመጣሁት። እንኳን መጣ ደስ ይላል። ቪዲዮ ትከፍታለህ ብራዘር መንሱር ጀማል። እንግዲህ በፐርሰናል ደረጃ መግባት እኔ ነገር ግን ይሄው ባለቤት ያመጣች እኔ ነኝ ብላለች። ቆይ ከፍተዋለሁ። እየተኛው ነበር እና በተደጋጋሚ ተደውሎብኝ ስልክ ተነስቼ የመጣሁኝ ላስተካክል። እሺ፣ ምን ተፈጠረ ታዲያ? የእሷ ኢንቪቴሽን መላክ ምንድን ነው? ችግር አለው እንዴ? አይ ችግር ይኸውልህ መሰለህ መርሱ፣ በመጀመሪያ እኔ የመጣሁት ሻፒንግ ላደርግ ነው ብለህ ብዙ ስትሰክህ ነበር ምናምን። እውነት ነው ይሄ? ይሄ ምንም ችግር የለውም። ሳክስም ይሁን ምን ለሾፒንግ የሚባል ለምንም ኢንቪቴሽን ላከችልኝ፣ መጣሁኝ፣ በቃ ተጋባን፣ አልሆነችልኝም፣ ተውኩ። ምን ችግር አለው? አሁን እሷ ዶክተር ሁና ትልቅ ሌቭል ኑሯት እዚህ ቦታ ላይ ፊትሽን ከፍተሽ በዚህ ደረጃ ማውራት ምን ችግር አለው? አይ አይደለማ፣ አንቺ አሁን በዚህ ደረጃ ምን ይሁን? አንተ አላወራሁም እኔ እውነቱን ነው ያወራሁት፣ ትክክለኛው ሰው ምክንያቱም ለምን መሰለህ ያ አልተስማማንም፣ አልተግባባንም። ያው መቀጠል አልቻልንም ቀረ። ግን 2000-3000 ሰው እንዳይሽ ማድረጉ ምንድን ነው ጥቅሙ? አንተ ሲዮዳብ እንደዚህ አይነት ነገር ቢያዩኝ ምን ችግር አለው? ምን ችግር አለው? በመጀመሪያ መንሱር፣ እንዲያውም እኮ ገና ከስራ እየገባውኝ ነው። ሴት ልጅን ለማሸማቀቅ አትሞክር። እሺ፣ አታሸማቀቅ። ምን ተሸማቀቀች? ምን አረኳት? ምንም መሸማቀቅ ማልችል ሸት አልናገር። እውነት ነው ሰው ደግሞ ቢያይኝ ለምን 100 ሚሊዮን ውስጥ ነው ውዬ የምገባው? ሰው ቢያይኝ ምን ችግር አለ? ምንድነው ጥቅሙ ንገረኝ። ምንድን ነው የሆነው? የወንሽው ነገር የለም፣ አልተስማማንም። ኢንቪቴሽን ላክል። ምኑ ነው የዋሸሁት? ኢንቪቴሽን ላከችልኝ፣ መጣው። አይ ሾፒንግ ነው የመጣሁት ምናምን እንጂ እንደዚህ እንደዚህ አይደለም። ሁለት ጉዳይ ነው ያለኝ፣ ለሾፒንግም ባለቤትንም ለማየት ነው የመጣሁት። ለሾፒንግም ባለቤት ምን መጥታ አይታ አልነበረ እንዴ? መጥታ አይታ አየዋት እኮ አየዋት። አልሆነም፣ አልተስማማንም።
ያ እንደሱ ነው የሚባለው። ምን ይሄ ኖርማል ነው ይሆናል? ያ እንደሱ ማለት ነበረብሽ። እንደዚህ መጣሁኝ ከእሷ ጋር ስላልተግባባሁኝ አሁን ግን እንደዚህ እንደዚህ ሆነ ማለት ነበረብህ እንጂ አይ እኔ እንዲያውም በርዝደይ ነው ምናምን ነበረ በቀደም ዮኒ እንትን ላይ ነበርክ። ዮኒ ደግሞ ሚስት ሲያማር ልጥልህ ነበር። ከዚያም በኋላ ለዮኒ ራሱ በውስጥ ነበር ዮኒ እንደዚህ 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 ነው ብዬ ላኩለት ማለት ነው። አማ አስባቴ ኡመተ ከነቂሰት ከነውንዳ ሰውን ማይን ፈልሰን ምን ነው የሚጠቅመው ማለት ነው። ምን ማር ሲፈየደኩነት ምሜ ምን ሰው ያስተዳድረኛል ያውለኛል እኔ እንትን አለ ምን ይሁን ሹ ነገር አለ ተፈጠረ ነገር የለም ምን ትግራለው እውነት መናችሁልኝ መጣው ሳሲት ያ አይ ማለት የፈልኩት አንድ ሰዎችን እንትን አትበል። ሌላው ደግሞ ምንድነው አሁን ለምሳሌ እንትን ብለ መጣ ከሰዎች ጋር መነካካት አልነበረብህም። ምንድነው መነካካት ማለት በምን መነካካት ማለት የሆነ አለ አይደል ሰው ጋር ገብተህ ሚጥሚጣ መጣውልህ ምናምን ማለት የለብህም። ሚጥሚጣ ለምንድነው የምታመጣለህ? የኔ ጉዳይ ነው። አንቺን ምን አገባሽ ታዲያ? አይባልማ ስም እኮ ኦሬዲ ሶሻል ሚዲያ ላይ ወንድ ማገባም ዝም በል አንተ መንሱር ምስቴ ነው ብላታል። አሁን እኛ ዝም ላይ ነው ዝም በል ዝም በል ዝም በል አንተ ዝም በል አንተ ኢትዮጵያ ስለሆንክ በህግ ጠይቀሃለሁ። ሪከርድ አድርጌያለሁ ምን እያወራህ እንደነበር። አንተን ተው ምንም ችግር የለውም ምንም ችግር የለውም። በአካል እመጣልሃለሁ። ካን አው ከየዶ አብጋ ነው ዝም በል እባክህ አንተ ተው አንተም ተው። ምን ማለት ነው? ቆይ እንደሱ አይደለም፣ በስርዓቱ እንነጋገር። ችግር የለው። ምን ማለት ነው አንተ? ምንድነው እዮዳብ፣ አንድ ነገር የምታውቀው እውነት እንደሆነ እንድታውቅ ነው የፈለኩት፣ ውሸት እንዳልሆነ ሁሉም ነገር የነገርኩህ። ምኑ ነው ንገረኝ። ምን ተበደልሽ? ምን አልኩለት ነው የሚመጣው? ምን ችግር አለው? ለምን አላኩልህም ታዲያ? ለምን አላኩልህም እንዴ? ከዚህ በፊት ምን አላኩልህም? ለምን ሪጀክት ተሰጠ? መጀመሪያ ላይ ሌብነት ጋር ምን ያለም ኢንቪቴሽን ላይ። አይ ቆይ ልንገርህ ያንተ ካልኩሌሽን ምን እንደነበረ ያው ልንገር። እንደሱ እንደሱ ደግሞ አስፈላጊ ከሆነ ማለት ነው። ያንተ ካልኩሌሽን ምን ነበረ መሰለ፣ አሜሪካ ትመጣለህ፣ ወረቀትህን ትወስዳለህ፣ ከዚያ በቃ ጫልቱን አሞኝተህ እንትን ማለት እንደዚህ እንደዚህ አይነት ነገር ነበር። አሜሪካ የመኖር ፍላጎት እንደሌለኝም አንቺም ታውቂዋለሽ። ያ አንዴ ሚዩት አድርጊና ቅድም እያወራች ነበር፣ እኔ ደግሞ ላውራ። ምትኖር ነገረችኝ። ሰርጃን ነች ተናገርኩኝ እኮ የሆነ ሰው በሱ ስም እንትን ሲለኝ ይኸው ነግሬያቸዋለሁ። እኔ ልጨርስ፣ እኔ ልጨርስ። አታቀኝማ፣ አታቀኝም። ልጨርስ፣ ልጨርስ። ስለሆነ እሱም እዚህ ጋና አንቺም አለሽ፣ እሱም የእሱም ፓርቲ ይናገርና አንቺ ትናገራለች። አዳምጪው ግን ይናገር። ፈርስቶፎል ሰርጃን አይደለሽም። ይሄን እሷን ታውቀዋለች። አንድ ሁለተኛው አንድ ነገር ማወቅ ያለብህ የሰው ልጅ ይተዋወቃል፣ ይግባባል፣ ወደ መሬጅ ይሄዳል። ሄድኩኝ፣ አየዋት፣ አልተግባባንም፣ ትቼ መጣው። አሜሪካ መኖር ፍላጎቱ የለኝም እኔ ሰሲት። ከዛ በተረፈ የተፈጠረ አንድም ነገር የለም። የበደልኳት የበደለችኝ አንድም ነገር የለም። ነገር ግን ልንገርህ፣ እኔ ሳምንት እዛ ስቀመጥ ሰው ጋር ሲሄድ 15 ደቂቃ ስትመጣ ፖሊስ ጋር ነው የምደውልልህ ነው ያለችኝ። እዮዳብ አንተ የሰው አገር ሂደ ፖሊስ ጋር ደውዬ አሳስርሃለሁ ስትልህ ሚስት ኢንቪቴሽን የላከችልህ ሴት ምን አይነት ነገር ፊል ታደርጋለህ? ከዛ በኋላ ምን ብለህ ጻፈችልኝ ሜሴጅ? ለኢሚግሬሽን ለምናምን ከሀገር እንዳትወጣ አደርጋለሁ ምናምን። እብደት ነው እንደ ይሄ። ኢነፍቴን ምን ደግሞ ተመልሳ ሶሪ ትለኛለች። በቃ እኔና አንቺ መግባባት አንችልም። እኔ ኢትዮጵያ ልሂድ፣ ኢትዮጵያ ስትመጪ ነገሮቹን እናስተካክላለን ብያት መጣው። አለቀ። የተፈጠረ ነገር የለም፣ የተጭበረበረ ነገር የለም። ምናልባት ከእሷ ጋር ሳንስማማ ስንቀር ለብቻዬ ስሆን ሲጀምር ለሾፒንግ መጣው አልኩኝ። ለሾፒንግ መጣው ማለት እሷ ኢንቪቴሽን ልካልኝ መምጣቱ ምኑ ጋ ነው ውሸት? ንገረኝ። ምኑ ጋር ነው ይሄን ያክል እንደ ወንጀል ተቆጥሮ የሚታሰበው? ምኑ ጋር ነው ስህተቱ ንገረኝ። ነገር ግን ቆይ ልጨርስ። ነገር ግን በዚህ ደረጃ ወንጀል እንደተፈጠረ አጢአት እንደሰራው እንዳጭበረበርኳት አንተም እሷም ቁጭ ብላችሁ ስታወሩ ሌላ ነገር ነው የሚመስለው። ለሴት ክብርም አይደለም ይሄ። ነገ እኮ ታገባለች እቺ ልጅ። ነገ እኮ ባል ይፈልጋታል እኮ
ማን የትኛው ወንድ ነው? እኔ ባልፈልግም እኔ ባላልፈልግም ነው። ፈልጊያት ፈልጊ አይደለም በቃ አይደለም። አይ ባል ይፈልጋታል ምናምን ሳይሆን ባል እኔ አልፈልግም፣ ውሸታም ባል አልፈልግም። እንደገና ደግሞ ፈርቶ አድርጎኝ የሚሄድ ሰው አልፈልግም። እኔ ራሴ ሴት ልጅ ሳታገባ መኖር ትችላለች። የስ ሰርግን ቆይ ዶክተር ታቶ ስለ አሁን ስለ አንዴ መንሱር ጀማል በደንብ አድርገህ አዳምጥ። አንተም በሁለት ነገር ነው እኔ አክቲቪስት ነኝ፣ የፖለቲካውን ተወው። አሁን እኔ በግለሰብ ገብቼ በትዳራችሁ አልገባሁም፣ ጭራሽ አላወራሁም። እሱ መጨረሻ ላይ መረጃው ሲደርሰኝ አንተ ለእኔ የነገርከኝ ለእኛ የነገርከን ሻፒንግ ላደርግ መጥቼ ነው ምናምን ነው በአንድ ቀን ነው ከወጣሁ በኋላ ከእሷ ጋር ከወጣሁ በኋላ የስ እኔ አንተ ጆን ዳንኤል ባለንበት በአንድ ቀን ነው እኔ ቪዛ አስመትቼ ቢዝነስማን ስለሆነ እውነት ነው እውነት ነው ትክክል ብያለሁ። ስለ እሷ ጉዳይ የነገርከን ነገር የለም። ለአንተ አንድ ነገር የምልህ ግን አሁን ይሄ ቱ ፐርሰናል ማብራዘር ይሄ ሁሉ ፐርሰናል